ሰላም ጋይስ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ የመጣላችሁ አማርኛ ፎንቶች ናቸው። ከ300 በላይ የሚደርሱ አማርኛ ፎንቶችን ይዤላችሁ መጥቻለሁ። እንደምታዩአቸው በጣም ብዙ ናቸው። እንዴት መጫን እንዳለባችሁ በስልካችሁ በኮምፒውተራችሁ እንዴት መጠቀም እንዳለባችሁ በዚህ ቪዲዮ ያሳያችኋለሁ። እንደምታዩት እኔ ኦሬዲ ጭኛዋለሁ። ይሄኛው የአማርኛ ፎንት አብዛኛውን ጊዜ የምጠቀመው ነው። ኢትዮ አዲስ ኦር ሌላ የምጠቀመው ፎንት የሽዋ በጣም አሪፍ ፎንት ሪኮመንድ ማድረጋችሁ ፎንቶች ናቸው። በጣም ያምሩ ቦልድ ናቸው። እንዲሁም ደግሞ ሬጉላር ወይም ደግሞ ቲን ከፈለጋችሁ ቀጠን ያለ ከፈለጋችሁ በጣም አሪፍ ፎንቶች አሏቸው ማለት ነው። ሌትስ ሴይ አሁን ለምሳሌ ሌላ ከዚህ ባሻገር ኢትዮ አብዛኛውን ፎንቶቹን ከጫናችሁ በኋላ የምታገኙዋቸው ኢቤት ውስጥ ነው። ስለዚህ ወደ ታች ዝቅ እንላለን። አይ ቲንክ they are ኢቤት እዚህ ጋር እንደምታዩቸው እነዚህ አሪፍ ፎንቶች አሉ። ለምሳሌ እንጦጦ የሚለው ቀጠን ያለ ነው። it's good nice ነው፣ በጣም ያምራል። again where is it ኢቲ ሳባ ኢቲ ነብር እንደምታዩቸው በጣም አሪፍ ፎንቶች ናቸው። let's say ኢትዮ አባይ ኢትዮ አዲስ ይሄኛው ነው። ኢትዮ አባይን ከፈለጋችሁ ደግሞ በዚህ መጠቀም ትችላላችሁ። ኢትዮፒክ ይሄንን ይመስላል፣ በጣም አሪፍ ነው፣ ያምራል። ኢትዮ ቲንት ኢትዮ ሳድስ እንደምታዩቸው ፊት ለፊት እንደምታዩቸው መጠቀም ትችላላችሁ። ስልክ ላይም ኮምፒውተር ላይም ኢፌክታቸው ተመሳሳይ ነው ማለት ነው። እንዴት መጫን እንዳለባችሁ አሳያችኋለሁ። ኢትዮ ዋሽራ ሰሚ ቦልድ፣ ኢትዮ ወኪያኖስ፣ ኢትዮ ይብስ፣ ኢትዮ ዊካኖስ ነው የቀደኛው። ኢትዮ የገዙ ብስራት ጎፈር ወይም ኢትዮ ጎፈር የሚባለው ነው። ይሄኛው ኢትዮ ጎቲክ ነው። ኢትዮ ዘላ እንደምታዩት ይሄኛውን ይመስላል። እንደምታዩቸው በጣም አሪፍ ፎንቶች አሉ። በጣም የሚያማምሩ ፎንቶች አሉ። እንደምታዩቸው በጣም አሪፍ ፎንቶች አሉ። እኔ አብዛኛው ጊዜ የምጠቀመው ቦልድ የሆነውን ነው የምጠቀመው ማለት ነው። ስለዚህ በቀላሉ እንዴት መጠቀም እንዳለባችሁ እንዴት መጫን እንዳለባችሁ አሳያችኋለሁ። እነዚህ ፎንቶች ዶክመንት ለመጻፍም ኮምፓቲብል ናቸው ማለት ነው። ስለዚህ ዶክመንትን መጻፍ ትችላላችሁ። ኦኬ፣ እንዴት መጫን እንዳለባችሁ ላሳያችሁ። ፎንቶቹን ከቴሌግራም ቻናል ላይ ማግኘት ትችላላችሁ። ቴሌግራም ቻናል ላይ @round studio ወይም round tech ነው። ሊንኩን ዲስክሪፕሽን ስር ላይ አስቀምጥላችኋለሁ። ማግኘት ከፈለጋችሁ ሲምፕሊ አትጽፋችሁ ራውንድ ቴክ ብላችሁ ሰርች ካረጋችሁት መጀመሪያ የሚመጣው የኔ ነው። እሱን ክሊክ አድርጋችሁ እዚህ ላይ ዳውንሎድ ማድረግ ትችላላችሁ። አስቀምጥላችኋለሁ። ሌሎችም ሪሶርሶችን እዚህ ላይ ስለማስቀምጥላችሁ ቼክ አውት ማድረጋችሁ እንዳትረሱ። ቴሌግራም ቻናል ላይ ዳውንሎድ ካረጋችሁ በኋላ በዚህ መልኩ ነው ይመጣላችሁ። አምሃሪክ ፎንት ነው። ፓስወርዱንም እዛው ዲስክሪፕሽን ስር ላይ ድሮፕ አደረግላችኋለሁ። በዚህ መልኩ ከመጣላችሁ በኋላ ኮምፒውተር ላይ ለመጫን ምንድነው ኮንትሮል ከአብነት ጀምሮ ከላይኛው ጀምሮ ክሊክ ታደርጋላችሁ። በመቀጠል ሺፍትን ይዛችሁ እስከ ዘላን ድረስ ጠቅላላ ክሊክ ሴሌክት ታረጋላችሁ። እኔ ኦሬዲ በርግጥ ጭኛዋለሁ። ራይት ክሊክ ታረጋላችሁ። ሴሌክት ካረጋችሁ በኋላ ጠቅላላ ፎንቱን ሴሌክት አድርጌዋለሁ። እንደምታዩት የላይኛውን ሁለቱን አብረን ፎልደሩን እየከፈትን እንጭናቸዋለን ማለት ነው። ራይት ክሊክ ካረጋችሁ በኋላ ቀጥታ ኢንስቶል የምትለዋን ክሊክ ታረጋላችሁ። እንደምታዩት እኔ ኦሬዲ ኢንስቶል ስላደረኩት do you want to replace እያለኝ ነው። just for the sake of this video ቺኛውን ከረንት አይተሙን ሪፕሌስ አደርጋለሁ ማለት ነው። ስለዚህ እናንተ ጋር ላይ መጣ ይችላል ማለት ነው። yes የምትለዋን ክሊክ አደርጋለሁ። እንደምታዩቸው አሁን ብቻ 92 ፎንቶችን ያን ያህል አይቆይም። ሶፍትዌር እንደምትጭኑት አይቆይም። ኢንስቶል እያደረገልኝ ነው ማለት ነው። ከዚህ ባለፈ ደግሞ cannot install አብሻታ ኦኬ ክሎዝ ፎንቶችን እየጫነ ነው ማለት ነው። ስለዚህ ኖቶ ሴሪፍ ኢትዮጵያንስ 2 የሚለው ላይ እዛ ላይ ገብታችሁ በጣም ብዙ ፎንቶች አሉ። እነዚህንም ፎንቶች ኢንስቶል አድርጓቸው። ከዚህ ባለፈ ደግሞ ከላይኛው ላይ ኖቶ ሳንስ ኢትዮፒክ 1 የሚለው ላይ እዛ ፎልደር ውስጥ ገብታችሁ ኢንስቶል ማድረግ ትችላላችሁ ማለት ነው። ሲምፕሊ እየጫነ ወይም ደግሞ ፎንቱ ከጫናላችሁ በኋላ ቀጥታ ወርድ ላይ ወይም ደግሞ አዶቢ ፎቶሾፕ ላይ ስልክ የምትጠቀሙ ከሆነ ደግሞ ፒክስአርት ወይም ደግሞ ሌሎች ኤዲት ማድረጊያ የምትፈልጉበት ዌብሳይት ላይ ገብታችሁ በቀጥታ መጠቀም ትችላላችሁ ማለት ነው። የኤክስትራክት ማድረጊያውን ፓስወርድ ዲስክሪፕሽን ስር ላይ ድሮፕ ስለማድረግላችሁ እዛ ላይ ገብታችሁ ቼክ ማድረግ እንዳትረሱ። ከጫነላችሁ በኋላ ሌትስ ሴይ ወርድ ላይ ገብቼ እኔ የምጠቀመው ግዕዝ አይኤም የሚባል ፕሮግራም ነው አማርኛ ለመጻፍ። እንደምታዩት ሰብ ዙም ላድርግና ላሳያችሁ። ሌትስ ሴይ ሳይዙን እንጨምረውና የፎንት ሳይዙ ዲፈረንሱን እዚሁ ላይ የማሳያችሁ ይሆናል ማለት ነው። እሺ ላይክ ያድርጉ።
ሌትስ ሴይ ይሄንን ከጻፍኩኝ በኋላ ምንድነው ፎንቱን መቀየር ይችላል ማለት ነው። ሲምፕሊ እንደምታዩቸው በጣም ብዙ ፎንቶች ቅድም ጭኛለሁ። ሌትስ ሴይ ወርድ ላይ የፈለጋችሁት እናንተ ኢፌክት ለየት ያለ ኢፌክት ከሆነ ሲምፕሊ ፎንት ታይፑን ወደ ታች ክሊክ አድርጋችሁ መቀየር ትችላላችሁ ማለት ነው። ሌትስ ሴይ ኢትዮፒክ ኦኬ አማርኛ ፎንቱን አጠፋዋለሁ። ኢትዮፒክ ጅረት እንደምታዩት ይሄ የጅረት ኢትዮፒክ ጅረት የሚባል ፎንት ታይፕ ነው። አጌን ሌላ ኢትዮፒክ ሶ ሲምፕሊ እንደዚህ መቀየር ትችላላችሁ ማለት ነው። እንደምታዩቸው የተለያዩ ፎንቶች አሉ። ኢትዮፒክ ይሄንን ማድረግ ትችላላችሁ ማለት ነው። ስለዚህ ወርድ ላይ አዶቢ ፎቶሾፕ ላይ ቅድም እንዳሳዩዋችሁ በቀላሉ ፎንት መቀየሪያውን ክሊክ እያደረጋችሁ መቀየር ኤዲት ማድረግ ትችላላችሁ ማለት ነው። ኤዲት ስታደርጉ ሴሌክት አድርጋችሁ መቀየር ትችላላችሁ ወይም ደግሞ ፎንት ታይፑን ቀይራችሁ መጀመሪያ ታይፕ ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መልኩ የሚያማምሩ ፎንቶችን መስራት ትችላላችሁ። የቴሌግራም ቻናል ላይ ድሮፕ አደርግላችኋለሁ ሊንኩን። ሰብስክራይብ ማድረግ እንዳትረሱ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ላይክ ሰብስክራይብ ማድረግ እንዳትረሱ። ቻው